አርእስተ ዜና። የመውሊድ በዓል የሰላሙ ነብይ በሚል መሪ ቃል ተከበረ። ኢትዮጵያና ቻይና ወታደራዊ ትብብራቸውን ለማሳደግ ተስማሙ። በናይጄሪያ የተከሰተው ጎርፍን ተከትሎ ከ200 በላይ እስረኞች አመለጡ። በዶናልድ ትራምፕ ላይ ሁለተኛ የግድያ ሙከራ ተደረገ። በጃፓን በቀን ከ100 ጊዜ በላይ ለሚስቱ ስልክ ሲደውል የነበረው ግለሰብ በቁጥጥር ስር ዋለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። የመውሊድ በዓል የሰላሙ ነብይ በሚል መሪ ቃል ተከበረ። በትናንትናው ዕለት የ1499ኛው የመውሊድ በዓል የሰላሙ ነብይ በሚል መርህ በታላቁ አንዋር መስጂድ ተከብሯል። በታላቁ አንዋር መስጂድ በተካሄደው መርሃ ግብር ላይ የፌዴራልና አዲስ አበባ መጅሊስ አመራሮችን ጨምሮ የከተማ አስተዳደሩ የስራ ኃላፊዎች እንዲሁም በርካታ ቁጥር ያለው የእስልምና እምነት ተከታዮች ታድመዋል። በመድረኩ የተገኙ የክብር እንግዶች መውሊድንና ሀገራዊ ጉዳዮችን አስመልክቶ የተለያዩ መልእክቶችን አስተላልፈዋል። ህዝበ ሙስሊሙ ለሀገር ዘላቂ ሰላምና ልማት መረጋገጥ እያበረከተ ያለው ሚና አጠናክሮ ሊቀጥል እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቅርቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዚዳንት ሼህ አብዱል ከሪም ሼህ በድረዲን እና ሌሎች የሃይማኖት አባቶች በበዓሉ ላይ በመታደም የእንኳን አደረሳችሁ መልእክቶችን አስተላልፈዋል። ሼህ አብዱል ከሪም ሼህ በድረዲን በዚሁ ጊዜ ህዝበ ሙስሊሙ በዓሉን ሲያከብር ነቢዩ መሐመድ ያከናወኑትን መልካም ተግባራትና አስተምህሮን መሰረት በማድረግ ለሀገርና ለህዝብ በሚጠቅም አርአያነት ያለው መልካም ስራ በማከናወን ሊሆን እንደሚገባ ተናግረዋል። በህዝቦች መካከል የመደጋገፍ ባህል እንዲጎለበትና ሀገራዊ አንድነት እንዲጠናከር ህዝበ ሙስሊሙ የመጀመሪያውን ስራ አጠናክሮ ሊቀጥል እንደሚገባ መልእክት አስተላልፏል። የተጀመሩ የልማት ስራዎችን በማፋጠን ሰላምና አንድነትን ለማጠናከር ሁሉም የበኩሉ ሚና እንዲወጣም ጠይቀዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ ፈቱዲን ሀጂ ዘይኖ የዘንድሮ መውሊድ የሰላሙ ነብይ በሚል መሪ ሀሳብ በአዲስ አበባ መከበሩን ገልጸዋል። በዓሉም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተመሰረተበትን 50ኛ ዓመት ጋር በማስተሳሰር እየተከበረ መሆኑ ተገልጿል። የዘንድሮ የመውሊድ በዓል የነቢዩ መሐመድ አስተምህሮትና ተምሳሌት የህዝቦች ሰላምና አብሮነትን ለማጎልበት በሚያስችል መልኩ በመከበሩ መደሰታቸውን ገልጸዋል። በታላቁ አንዋር መስጂድ የተገኙት የበዓሉ ታዳሚዎች በበኩላቸው ህዝበ ሙስሊሙ በዓሉን ሲያከብር ሃይማኖታዊ እሴቱን ጠብቆ እርስ በርስ በመደጋገፍ ሊሆን እንደሚገባ ተናግረዋል። አቶ አብዱራህማን ሲራጅና ኢክራም መሐመድ ህዝበ ሙስሊሙ የነቢዩ መሐመድን አስተምህሮ መሰረት በማድረግ ለሰላም፣ አብሮነት፣ እርስ በርስ መረዳዳት ባህልን ሊያደርግ እንደሚገባ ተናግረዋል። ኢትዮጵያ ልማቷን ከማረጋገጥ ውጪ የትኛውንም ሀገር የመጉዳት ፍላጎት እንደሌላት የውጭ ጉዳይ ሚኒስትር አስታወቀ። የኢትዮጵያ የዘውትር መሻት ፍትሐዊነትና ምክንያታዊ በሆነ አግባብ የውሃ ሀብቷን ተጠቅማ ልማቷን ማረጋገጥ ነው ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ ተናግረዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ ኢትዮጵያ ያሏትን የተፈጥሮ ሀብቶች ተጠቅማ ልማቷን ለማረጋገጥ በትኩረት እየሰራች መሆኑን ነው ለኢትዮጵያ ዜና አገልግሎት የተናገሩት። ዜጎችን ተጠቃሚ የሚያደርግ ዘላቂ ልማትን ለማረጋገጥ ደግሞ የኃይል አቅርቦት ወሳኝ መሆኑን ነው ያብራሩት። ከዚህ አኳያ ኢትዮጵያ ታዳሽ ኃይልን መሰረት በማድረግ የኃይል ፍላጎቷን ለማሟላት እየሰራች መሆኑን ጠቅሰው ለዚህም የውሃ ሀብቷን ለመጠቀም እያከናወነች ያለው ስራ ተጠቃሽ መሆኑን አብራርተዋል። የኢትዮጵያ የዘውትር መሻት ፍትሐዊና ምክንያታዊ በሆነ አግባብ የውሃ ሀብቷን ተጠቅማ ልማቷን ማረጋገጥ መሆኑንም አጽንኦት ሰጥተው ተናግረዋል። ኢትዮጵያ ልማቷን ከማረጋገጥ ውጭ የትኛውንም ሀገር የመጉዳት ፍላጎት እንደሌላት ጠቅሰው ታላቁ የኢትዮጵያ ህዳሴ ግድብም ለዚሁ ሁነኛ ማሳያ መሆኑን ተናግረዋል። ግድቡ ከኢትዮጵያ ባሻገር ለታችኛው ተፋሰስ ሀገራት ፋይዳው የጎላ መሆኑን ነው የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ከታችኛው ተፋሰስ ሀገራት መሪዎች ጋር ባደረጓቸው ውይይቶችም ግድቡ ቀጠናውን በልማት የሚያስተሳስር የትብብር ማዕከል መሆኑን አጽንኦት ሰጥተው መናገራቸውን አስታውሰዋል። ኢትዮጵያ ዓለም አቀፍ መርሆችንና ፍትሐዊ ተጠቃሚነትን መሰረት ባደረገ መልኩ አለመግባባቶችን በውይይት እንዲፈቱ ጽኑ አቋም እንዳላት ጠቅሰዋል። ነገር ግን በአባይ ወንዝ ላይ የቀኝ ግዛት ውሎችን ተግባራዊ ለማድረግ የሚደረግ ጥረት ከመሰረቱ ተቀባይነት እንደሌለው አጽንኦት ሰጥተው ተናግረዋል። የኢትዮጵያ የመልማት ፍላጎትን ለማስቆም የሚከናወን የትኛውም እንቅስቃሴ ተገቢነት የሌለውና የማይሳካ መሆኑንም ነው የተናገሩት። የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱ ተጠቆመ። የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብቱ 709 ቢሊዮን ብር መድረሱን በተቋሙ የፋይናንስ ዘርፍ ስራ አስፈጻሚ አስታውቋል። ካለው ከ709 ቢሊዮን አጠቃላይ ሀብት መካከል 586 ቢሊዮን ብር የተከፈለ ካፒታል መሆኑን ስራ አስፈጻሚው አቶ ደመረ አስፋው ገልጸዋል። ተቋሙ በመንግስትና በራሱ ባከናወናቸው የኢኮኖሚ ሪፎርም ትግበራ አጠቃላይ እዳው ከ55 በመቶ ወደ 20 በመቶ ዝቅ ማድረግ ተችሏል ሲሉ ተናግረዋል። ከአጠቃላይ ሀብቱ
ከፍተኛ ማለ ነው የወጣባቸው የኃይለ ማመንጫ ጣቢያዎች 28% ድርሻ ያላቸው መሆኑን ስራ አስፈጻሚው አስተውቋል። 25.5% አጠቃላይ ሀብት ደግሞ የኃይለ ማከፋፈያ ጣቢያዎች የከፍተኛ የኃይል ማስተላለፊያ መስመሮችና የስዊች ያርድ ድርሻ መሆኑን ነው የገለጹት። የ150.5 ቢሊዮን ብር ዋጋ ያላቸው ናቸውም ሲሉ አክለዋል። ቀሪው 46.5% ሀብት ተሽከርካሪዎች፣ ህንጻዎች እንዲሁም ሌሎች ቋሚ ተንቀሳቃሽ ንብረቶችን ያጠቃለለ መሆኑን አስታውቋል። ተቋሙ በ2006 እንደ አዲስ ሲቋቋም 34.768 ቢሊዮን ብር የተከፈለ ካፒታል በመያዝ እንደነበር ያስታወሱት አቶ ደመረ ይህ አሃዝ በብዙ እጥፍ በማደጉ አዋጁን ማሻሻል እንደሚያስፈልግ አብራርተዋል። የኢትዮጵያ ኤሌክትሪክ ኃይል ከ19 በላይ የኃይል ማመንጫ ጣቢያዎች፣ 20,000 ኪሎ ሜትር ርዝመት ያላቸው የከፍተኛ ኃይል ማስተላለፊያ መስመሮች፣ ከ144 በላይ የኃይል ማከፋፈያ ጣቢያዎች፣ በርካታ ህንፃዎችና ከ900 በላይ ተሽከርካሪዎች ያሉት መሆኑን ከተቋሙ ያገኘነው መረጃ ያሳያል። ኢትዮጵያና ቻይና ወታደራዊ ትብብራቸውን ለማሳደግ ተስማሙ። በቻይና እየተካሄደ በሚገኘው 11ኛው የቤጂንግ ሻንሻን ፎረም ላይ በመሳተፍ ላይ የሚገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከፎረሙ ጎን ለጎን ከቻይና ወታደራዊ ጥምር ኃይል አዛዥ ጀነራል ሉኤ ዣን ሊ ጋር የሁለትዮሽ ውይይት ማካሄዳቸው ተገልጿል። በውይይቱ ሁለቱም ወገኖች በአምስተኛው ትውልድ ዋርፌር፣ በቴክኖሎጂ ሽግግር፣ በወታደራዊ ቁሳቁስና በወታደራዊ አቅም ግንባታ ረገድ ተባብረው ለመስራት ትብብራቸውን ወደ ላቀ ደረጃ ለማሸጋገር ስምምነት ላይ መድረሳቸው ተጠቁሟል። በውይይቱ ማጠቃለያ ፊልድ ማርሻል ብርሃኑ ጁላና ጀነራል ሉኤ ዣን ሊና መግባባት የደረሱባቸው ጉዳዮች ወደ ተግባር ለመሸጋገር የሚያስችል የመግባቢያ ሰነድ መፈራረማቸውም ተጠቁሟል። በፊልድ ማርሻሉ የተመራው ከፍተኛ ወታደራዊ ልዑክ በፎረሙና በሁለትዮሽ ጉዳዮች ላይ ያደረገው ተሳትፎ ውጤታማ የኢትዮጵያ መከላከያ ሰራዊትን የማድረግ አቅም ለማሳደግ የሚያስችል ድጋፍ ያስገኘ ሆኖ መጠናቀቁን በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈራ ደርቦ መናገራቸውን ከኤፍቢሲ መረጃ አግኝተናል። በናይጄሪያ በተከሰተው የጎርፍ አደጋ 274 እስረኞች ከእስር ቤት አምልጠዋል። ባሳለፍነው ሳምንት ቦርኖ በተባለ ክልል ባጋጠመው አደጋ በእንስሳት ማቆያ ውስጥ በደረሰ ጉዳት አዞና እባብን ጨምሮ ሌሎች አደገኛ እንስሳቶች ወደ ሰዎች መንደር ስለመግባታቸው መዘገቡ ይታወሳል። የናይጄሪያ የማረሚያ ቤት አገልግሎት ይፋ ባደረገው መረጃም ጎርፉ የእስር ቤቶችን ግድግዳዎች እንዲፈራርሱ አድርጓል። ከዚህ የተነሳም እስረኞች ወደ ሌላ ስፍራ ለመጓጓዝ እየተደረገ በነበረ ጥረት 281 እስረኞች ያመለጡ ሲሆን ፖሊስ ባደረገው ጥረት 7 እስረኞች በቁጥጥር ስር ውለዋል። የማረሚያ ቤት አገልግሎት ቃል አቀባይ አቡበከር ኦማር ያመለጡት እስረኞች አሻራና ማንነት መረጃ ለሕዝቡ በማሰራጨት ፖሊስ የአደን ስራ እያከናወነ እንደሚገኝ ገልጸዋል። ባሳለፍነው ሳምንት በተከሰተው የጎርፍ አደጋ እስካሁን የ229 ሰዎች ህይወት ሲያልፍ 386,000 ያህሉ ደግሞ ከመኖሪያቸው ተፈናቅለዋል። በአደጋው ቁጥራቸው በውል ያልታወቁ ሰዎች መጥፋታቸው የተነገረ ሲሆን የነፍስ አድን ስራዎች አሁንም ቀጥለዋል። በዋና ዋና ጎዳናዎች ላይና መንደሮች ከቦይ በሚገኘው ከፍተኛ መጠን ያለው ውሃ የተነሳ የእርዳታ ሰራተኞች በጀልባ በመጓጓዝ ምግብና ሌሎች የአስቸኳይ ጊዜ እርዳታን በማሰራጨት ላይ ይገኛሉ። በዚህ አደጋ ከሞቱትና ከተፈናቀሉት ሰዎች በተጨማሪም ከ25,000 በላይ መኖሪያ ቤቶች በውሃ መዋጣቸውና መፍረሳቸው ሲሰማ 110,000 ሄክታር በላይ እርሻ መሬት ጉዳት ደርሱበታል። ሰሜን ናይጄሪያ በተደጋጋሚ በጎርፍ ከሚጠቁ አካባቢዎች መካከል ይጠቀሳል። ከአንድ ወር በፊት የሀገሪቱ ሜትሮሎጂ ኤጀንሲ የኒጀር ወንዝ መሙላቱን ተከትሎ ከፍተኛ የጎርፍ አደጋ ሊከሰት እንደሚችል አስጠንቅቋል። በተመሳሳይ የተለያዩ ዓለም አቀፍ የአየር ትንበያና ሜትሮሎጂ ድርጅቶች በአፍሪካ በቀጣዮች ወራት ከፍተኛ መጠን ያለው ዝናብ የሚያስከትላቸው ተደጋጋሚ አደጋዎች ሊፈጠሩ እንደሚችል በማስጠንቀቅ ላይ ይገኛሉ። በ2022 በሀገሪቱ በተከሰቱ የጎርፍ አደጋዎች የ500 ሰዎች ህይወት ሲያልፍ 1.4 ሚሊዮን ሰዎች ከቀያቸው ተፈናቅለዋል። የተባበሩት መንግስታት የስደተኞች ኤጀንሲ በናይጄሪያ የጎርፍ አደጋ ታሪክ ከ30 ዓመታት ወዲህ አስከፊው ነው ብሏል። ጀርመንና ኬንያ በሰለጠኑ ሙያተኞችና ፍልሰተኞች ጉዳይ ስምምነት ተፈራረሙ። ጀርመንና ኬንያ ከምስራቅ አፍሪካዊቷ ሀገር ሙያተኞች በምጣኔ ሀብት ወደ በለጸገችው ወደ አውሮፓዊቷ ሀገር ጀርመን መምጣት እንዲችሉ የሚያስችል ስምምነት ተፈራረሙ። ሁለቱ ሀገራት የተፈራረሙት ሙያተኛ ሰራተኞችና የፍልሰት ስምምነት በጀርመን የመቆየት መብት የሌላቸው ኬንያውያን ወደ ሀገራቸው እንዲመለሱ የሚያደርግም ነው ተብሏል። በርካታ በእድሜ የገፉ ሰራተኞች ያላት ጀርመን የወጣት ሰራተኛ ኃይል እንደሚያስፈልጋት ተመላክቷል። እንደ ምሁሯን ገለጻ ጀርመን በየዓመቱ ወደ 400,000 ባለሙያ ሰራተኞች ያስፈልጓታል። ስምምነቱ የሀገራቱንና የህዝብን ግንኙነት እንደሚያጠናክር የኬንያው ፕሬዝዳንት ተናግረዋል። ዛሬ በስደተኞች በሰራተኞች ኃይል ጉዳይ ላይ ተፈራረም ነው የትብብር ስምምነትን እያከበረ ነው። ይህ ስምምነት በሁለቱ ሀገሮችና ህዝቦች መካከል ያለውን ግንኙነት ለማስፋት የሚያስችል ማዕቀፍን ይፈጥራል። የወጣት ኃይል ያላት ኬንያን ይዘን የጀርመን የቴክኖሎጂ አቅም ለመጠቀም እድል ይሰጠናል ብለዋል። ብዙ የተማሩና ትጉ ሰራተኛ ወጣቶችም አሉን ሲሉ ተደምጠዋል። ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር ባደረጉት
ያደረጉት ውይይትም የሰራተኛ እጥረት ተጽዕኖ ለሚመጡት ዓመታትና አስርተ ዓመታት ከኛ የሚቆይ ይሆናል ሲሉ ተናግረዋል። ይህ ስምምነቱ በሙያ የተካኑ ሰራተኞችን እጥረት ለማካካስ ሊረዳን ይችላል ሲሉም አክለዋል። በሌላ በኩል ስምምነቱ ኬንያ ለመጡና ግን ደግሞ እዚህ የመቆየት መብት የሌላቸው ወይም መቆየት ለማይችሉ ውጤታማ መልስን ይዟል። እነዚህ ዜጎች አሁን በቀላሉና በፍጥነት ወደ ቤታቸው መመለስ ይችላሉ ነው ያለው የዶይቼ ቬለ ዘገባ። የብልጽግናችን መሰረት ለዓለም ክፍት መሆናችን ነው ሲሉ ሾልዝ ተናግረዋል። የኢኮኖሚ ብልጽግናችን መሰረት ለዓለም ክፍት መሆናችን ነው። ይህ በመላው ዓለም ወደ ውጭ የምንልከው ሸቀጦቻችንን እንዲሁም ከመላው ዓለም የምናስገባውን ሸቀጦች ሁሉ ይመለከታል። ጀርመን በብዙ የዓለም ሀገሮች የምታፈሰውን መዋለ ንዋይና ኩባንያዎችን ይመለከታል። ይህ የኢኮኖሚያችን ጥንካሬ አንዱ ክፍል ነው። ይሁን እንጂ ብልጽግናችንን ለማስቀጠል የሚያስችል በቂ ሰራተኛ ኃይል አለን ወይ የሚለው ጥያቄ ሌላው ነው። እናም ይህንን ለማስቀጠል በተመሳሳይ ሰዓት ህገወጥ ፍልሰትን መቀነስ ያስፈልጋል። እኛም ይህንን እያደረግን ነው ሲሉ ተናግረዋል። በጃፓን በቀን ከ100 በላይ ጊዜ ለሚስቱ ስልክ ሲደውል የነበረው ግለሰብ በቁጥጥር ስር ዋለ። የ38 ዓመቱ ጃፓናዊ በገዛ ሚስቱ ስልክ ላይ በቀን ከ100 ጊዜ በላይ ማንነቱን ሳያሳውቅ ሲደውል የቆየ ሲሆን ስልኩ ስታነሳም አንዳች ነገር ሳይናገር ዝምታውን ይመርጥ እንደነበር ተደርሶበታል። በሐምሌ ወር መጀመሪያ የ31 ዓመቷ ሴት በጃፓን ሃይጎ ግዛት አማጋሳኪ በብስጭት ስልኩን እስክትዘጋ ድረስ ዝም ከሚለው ሰው እንግዳ የሆኑ ስልክ ጥሪዎችን መቀበል ጀመረች። ይህ ለሳምንታት ቀጥሎ፣ ምክንያቱም ጥሪውም ከማይታወቅ ስልክ ቁጥር የሚደወሉ መሆናቸው ጥሪዎቹን ማገድ አልቻለችም። በአብዛኛዎቹ ቀናት በደርዘን የሚቆጠሩ የስልክ ጥሪዎችን ታገኛለች። ነገር ግን አንዳንድ ጊዜ ስልክ ደዋዩ በቀን ከ100 ጊዜ በላይ ይደውላል። እንደ ድል ሆኖ ስልኩ በሌሊት ወይም በባሏ ስልክ ላይ የቪዲዮ ጌሞችን ስትጫወት በጭራሽ አይደወልም። ይህ ሚስጥራዊው ደዋይ ማን ሊሆን ይችላል የሚለውን ይበልጥ እንድታስቡ አድርጓታል። የሐምሌ ወር አብቅቶ ወደ ነሐሴ ሲሻገር የስልክ ጥሪዎቹ እየጨመሩ ይሄዳሉ። ተስፋ የቆረጠችው ወጣቷ ደዋዩ የምታጋልጥበትን መንገድ ማሰብ ትጀምራለች። የጥሪዎቹን ሰዓት ስትመለከት ባሏን የበለጠ ትጠራጠራለች። ምንም አይነት የስልክ ጥሪ የማይኖረው ምሽት ላይ አንድ አልጋ ላይ ሲተኙና በእርሱ ስልክ የቪዲዮ ጌም ስትጫወት አይደውልላትም። በመጨረሻም የ31 ዓመቷ ሴት ምስጢሩን ለመፍታት እንዲረዷት ለፖሊሶች ታመለክታለች። ባሏ ወንጀለኛ ሊሆን ይችላል የሚል ጥርጣሬ እንዳላትም ጠቁማለች። ምርመራ ከተካሄደ በኋላ የፖሊስ መኮንኖች የሴትዮዋን ፍራቻ አረጋግጠዋል። ባለቤቷ በአማጋሳኪ የጃፓን ጸረ ረብሻ ህግን በመጣስ ተይዟል። ባልየው ባደረገው አስገራሚ ጥሪ የገዛ ሚስቱን ከአንድ ወር በላይ ያስቸገረው ለምን እንደሆነ ሲጠየቅ ሰውየው በቀላሉ ሚስቴን አፈቅራታለሁ፣ ምንም ሳልናገር ስልክ ደውልላት ነበር ሲል ምላሽ ሰጥቷል። በጃፓን ውስጥ ያሉ ባለትዳሮች ተለያይተው መኖር የተለመደ ነው። በተለይም አንዳቸው በስራቸው ምክንያት ወደ ሌላ ቦታ እንዲዛወሩ ሲደረግ አንዳንድ ጊዜ አንደኛው የትዳር ጓደኛ በቅናት ስሜት በስልክ መረበሽና መሰል ተግባራትን ይፈጽማል። ሆኖም በአማጋሳኪ የሚገኙ ፖሊሶች እነዚህ ጥንዶች አብረው እየኖሩ የስልክ ጥቃት መፈጸሙን ለመጀመሪያ ጊዜ መሆኑን አረጋግጠዋል። በዶናልድ ትራምፕ ላይ ሁለተኛ የግድያ ሙከራ ተደረገ። በሪፐብሊካኑ ፕሬዝዳንታዊ እጩና በቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የግድያ ሙከራ በመፈጸም የተጠረጠረው ግለሰብ በቁጥጥር ስር መዋሉ ታውቋል። ዶናልድ ትራምፕ በባለቤትነት በያዙት በፍሎሪዳ በሚገኝ የጎልፍ ክለብ በመጫወት ላይ ሳሉ ነበር የተኩስ ድምፅ የተሰማው። ግለሰቡ ራያን ወስሊ ራውት መሆኑንና በሙከራው ወቅት ቢርቅ ከትራምፕ 457 ሜትር ላይ ይገኝ እንደነበርም ታውቋል። የህግ አስከባሪዎችና የፕሬዝዳንቱ ልዩ የጥበቃ ቡድን ወይም ሴክሬት ሰርቪስ AK-47 የታጠቀ ግለሰብ በአቅራቢያው አነጣጥሮ ሲመለከቱ ወደ ግለሰቡ እንደተኮሱ የአካባቢው ፖሊስ ኃላፊ ማስታወቃቸውን የሮይተርስ ዘገባ አመልክቷል። ግለሰቡ መሳሪያውንና ሻንጣውን ጥሎ በኒሳን መኪና ሲያመልጥ አንድ የአይን ምስክር ፎቶግራፍ በማንሳቱና መረጃውን በአካባቢው ለሚገኙ ህግ አስከባሪዎች በማሰራጨቱ የጸጥታ ኃይሎች ተከታትለው ይዘውታል። ዶናልድ ትራምፕ ጉዳት እንዳልደረሰባቸው ሲያስታውቁ ፕሬዚዳንት ጆ ባይደንና ምክትል ፕሬዚዳንት እንዲሁም የዲሞክራቲክ ፓርቲው ፕሬዚዳንታዊ እጩ የሆኑት ካማላ ሃሪስ ዶናልድ ትራምፕ ላይ ጉዳት ባለመድረሱ እፎይታ እንደተሰማ አስታውቋል። ሁከት በአሜሪካ ቦታ የለውም ብለዋል ካማላ ሃሪስ በኤክስ ማህበራዊ መድረክ ላይ ባስተላለፉት መልእክት። በዶናልድ ትራምፕ ላይ ባለፈው ሐምሌ በፔንሲልቬኒያ በተፈጸመው የግድያ ሙከራ ጥይቱ ጆሮአቸውን ጨርፎት እንደነበርም የሚታወስ ነው። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃዎችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።